ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እባካችሁ ሕፃንነቷ ጀምሮ አባቷን አታውቅምና በስደት ዓለም ላይ ሆና አባቷን ፍለጋ እየባዘነች ያለች ምስኪን ኢትዮጵያዊት ናትና እባካችሁ እንደው ስለወላድ ስትሉ ሁላችሁም ሼር በማድረግ ተባበሩን። በእናንተ የአንዲት ሰከንድ መልካም ስራ የዚች እህታችን እንባ ሊታበስ ይችላል። መልካምነት ደግሞ ለራስ ነው። ሼር ማድረግ ምንም አያስከፍልም። እባካችሁ ሁላችሁም ከዚህ ቀጥሎ ያለው ቪዲዮ የምትመለከቱ እህት ወንድሞቼ ሼር በማድረግ ተባበሯት ስል በፈጣሪ ስም ማጸናችኋለሁ ማለት ነው። ከዛ በፊት ግን ይህንን ቪዲዮ እየተከታተላችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ የቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ከዛ በመቀጠል ደግሞ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን እንዲሁም ቪዲዮውን ላይክ በማድረግ ተባበሩን ማለት ነው። በተለይ ደግሞ በሲዳሞና ገዋን የሚባል ቦታ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ሀገር ውስጥም በውጭም ያላችሁ ገዋኔና ሲዳሞ ተወላጅ የሆናችሁ እባካችሁ ተባበሯት ሼር በማድረግ ማለት ነው። ምክንያቱ የአባቷ አድራሻ እዛ አካባቢ እንደሆነ አንዳንድ ፍንጮች አግኝታለች እና የዛ አካባቢ ተወላጆች የሆናችሁ ሼር በማድረግ ተባበሯት እላለሁ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። በያላችሁበት ያለ ሱብሃነሁ ወተዓላ እዝነት ምሕረት አይለያችሁ እላለሁኝ። እንዲሁም የወንድማችን ብሬክስ ተከታታዮች ሁላችሁንም ሰላም ብያለሁ። እንሻላ ስሜ ልዋበ ገብሬ ሸራው ይባላል። እናቴ ጦይባ ደረሳሌ ትባላለች። አባቴ ገብረ ሸራው ይባላል። አባቴ ገብረ ሸራው ወለጋ ሰደቃ የምትባል የገጠር ቦታ ለስራ ተመድቦ ሄዶ ነበረ። እዛ በሚኖርበት ሰዓት እናቴም ከወሎ ከወረ ሂመኖ እዛው ቦታ ሄዳ ነበረ። ወለጋ ጤና ጣቢያ ውስጥ ጽዳት ትሰራ ነበረ እናቴ። አባቴ ደግሞ ገብረ ሸራው የገበሬዎች ልማት ኃላፊ ሆኖ ግዳጁን እየተወጣ በነበረበት ሰዓት ነው በዛን ሰዓት ከእናቴ ጋር የተገናኙት። ከዛም ያው እኔ ተረገዝኩኝ ማለት ነው። እኔ ልሙትም ልወለድም አባቴ የሚያውቀው ታሪክ የለም። እናቴም እንደምትለኝ ከሆነ ሌላውም ሰው እንደሚለኝ ከሆነ አባቴ የገዋኔ ልጅ እንደሆነ በሰዎቹ ገዋኔ እንደሆኑ ነው እየነገሩኝ ያሉት። እንዲሁም ደግሞ አቃቄ በሰቃ አዲስ አበባ ውስጥ ውሃ ልማት እርሻ ልማት ነው ውሃ ልማት የሚባለው ሰፈር ውስጥ እዛ እንደሚኖር ልጆችም እዛ እንዳሉት ነው አባቴ ስናገር የነበረው። አባቴ ካድሬ ነው። በ1978 እና 79 ወለጋ ውስጥ ይኖር ነበረ አባቴ። የአባቴ ጓደኞች አቶ ዋለልኝ መንግስቴ፣ አድማሱ ጠና፣ አቶ አድማሱ ጠና የታይጋይንት ልጅ ነው ብለውኛል። አቶ ዋለልኝም እንደዛው ማለት ነው። አቶ አድማሱ ጠና ለእናቴ ሽምግልና ተልኮ የነበረ ነው አባቴ ልኮት የነበረ በጣም ቅርብ ጓደኛው ሲሆን ከዘጠኝ ካድሬዎች መጨረሻ ላይ ሶስት ካድሬዎች ቀርተዋል ማለት ነው። አባቴ ገብሬ ሸረው እና አቶ አድማሱ ጠና ዋለልኝ መንግስቴ ማለት ነው። እና አባቴ ገብሬ ሸረው እኔ ልወለድም ልሙትም ያው አባት መቼም በልጁ አያስችለውም ቢያቅ ኑሮ አባቴ እስካሁን ድረስ አስችሎት ቁጭ አይልም ነበረ። እናቴ አባቷ ሲሞትባት ቀሪ ቤተሰቦቿን እሷ ነበረ ትንሽ ነፍስ ያወቀች ሴት ልጅ አለችው ማለት ነው። ቀሪ ቤተሰቦቿን እዛ መሄድ ስለነበረባት ወደ ሀገር ገባች። በጣም ብዙ ሰው አባቴን ያውቀዋል። ለምን አባቴ ጠቅላላ የገበሬዎች ልማት ጠቅላይ እንትን ስለነበረ ሁሉም ሰው ያውቀዋል። ስለ አባቴ መልካምነት፣ ስለ አባቴ ጥሩነት ሁሉም ሰው ሲያወራ እና ሲነግረኝ ነው ያደግኩት። ግን አባቴን ነፍስ ካወቁበት ጀምሬ እስካሁን ድረስ ፍለጋ ላይ ነኝ ያለሁት። እንደማገኘው ተስፋ አለኝ፣ ግን መቼ እንዴት እንደሆነ እሱ ሁሌም ለእኔ ጥያቄ ነው ማለት ነው። እናቴ እንደምትሰጠኝ ኢንፎርሜሽን እና እንደምትነግረኝ ከሆነ አባቴ የተለያት የስምንት ወር ወይም ደግሞ የሰባት ወር ነፍሰ ጡር እንደሆነች ነው። ወደ ሌላ ቦታ ግዳጁን እዛ ቦታ ላይ ያለውን ጨርሶ ወደ ሌላ ሀገር እንደሄደ የምትነግረኝ ማለት ነው። ቀበሌ ውስጥ የሚሰራ ይመር ባህሩ ሱካርና ዱቄት አከፋፋይ
እንዲሁም ወርቁ ደምሴ፣ አያሌው ደምሴ እነዚህ በጣም ከአባቴ ጋር የሚግባቡ ሰዎች ናቸው። ሁሉም ሰው ከአባቴ ጋር ቢግባባም በአብዛኛው ሰው ግን በጣም ቅርብ ጓደኞቹ የምላቸው እነዚህ ናቸው ማለት ነው። ሌላ እዛም ጤና ጣቢያ ሲሰሩ የነበሩት ዶክተሮችም አሜጫ፣ ዳለቻ፣ አረጋኸኝ የሚባሉ ዶክተሮች አሉ። እነሱም በደንብ አባቴን ያውቁታል። አያቴ ናት ያሳደገችኝ። በብቸኝነት አያቴ ከአርባ ቀን ጀምራ አሳድጋኛለች። ግን አሁን ላይ በሞት አጥቻታለሁ። አልሐምዱሊላህ። ይቅርታ ውድ እህቶች፣ ወንድሞች፣ ስሜቱ በጣም ከባድ ነው። አላባት ማደግ ብዙ ነገር ብዙ ስሜቶች አሉት። ሁላችሁም ታውቁታላችሁ። አባትን ይዛችሁ ምን ያክል ብዙ ጎደሎ እንዳለ ታውቃላችሁ፣ እንኳን አባት ሳይኖር። ግን አልሐምዱሊላ አባቴ በህይወት ካለ ባገኘው በጣም ደስ ይለኛል። ከሌለ ደግሞ እህት ወንድሞች፣ አክስቶች፣ አጎቶች ዛፍ እንኳን የሆነ ቅርንጫፍ አለው አይደለ? አንድ ዛፍ ቅርንጫፍ ይኖረዋል። እንኳን አይደለም የሰው ልጅ ማለት ነው። እና አባቴ ማግኘት እፈልጋለሁኝ። እኔም ከድካም ከለቅሶ እወጣለሁኝ ማለት ነው። አለ ብዬ መኖሩን አረጋግጬ እኖራለሁ። ሙቷልም ከተባልኩ ደግሞ መሞቱን አምኜበት እንደማላገኘው አውቄ ቁርጤን አውቄ እኖራለሁኝ ማለት ነው። ስሜቱ ከባድ ነው። ማለት እኔ አንድ ቪዲዮ ስሰራ ሶስት አራት ቪዲዮ እያጠፋውኝ ስሜትን ተቆጣጥሬ በግድ ለመስራት እሞክራለሁኝ። ግን ስሜቱ በጣም ከባድ ነው። ሁላችሁም ታውቁታላችሁ። እና ሁላችሁም እነዚህን ሰዎች የምታውቁ በተለይ በተለይ ወለጋ ሰደቃ የምትኖሩ እንዲሁም ደግሞ ገዋኔ የምትኖሩ የአባቴ ሀገር አሁን ገዋኔ ነው እያሉ ነው። አንዳንድ ሰዎች ገዋኔ ነው ትውልድ ቦታው እያሉ ነው። ገዋኔ በየት እንደሆነ አንዴ ባፈር ነው ይሉኛል፣ አንዴ እኔ እንጃ። ብቻ እንደዚህ አይነትም ሀሳብ የሚሰጠኝ ሰው አለ። ገዋኔ የምትኖሩ ሰዎች አባቴ ካድሪ ነው። በዛን ሰዓት እንደሚባለው አባባል ካድሪ ነው። የገበሬዎች ልማት ኃላፊ ሆኖ ነው ሲሰራ የነበረው። እንዲሁም ደግሞ አቃቄ በሰቃ የምትኖሩ ነዋሪዎች፣ እንዲሁም ደግሞ እህቴ እንዳለች የመጀመሪያ ልጁ እንዳለች ሲዳሞ የሚባል ሀገር የመጀመሪያ ልጅ እንዳለችው ነግረውኛል። ያው አሁን ላይ ቦታው ለይቼ እዚህ ቦታ ነው ብለው ባይነግሩኝም፣ ያው አንዳንድ ነገሮች አባቴንም እንደሚያውቁት የሚነግሩ ሰዎች አሉ። ግን አባት እዚህ ቦታ ነው የሚለኝ ሰው ነው አሁን በጣም እኔ የሚያስፈልገኝና የምፈልገው ማለት ነው። እና እነዚህን ሰዎች የምታውቁ እስከ ጓደኞቹ ማለት ነው፣ ቢያንስ እሱ እንኳን እንትን ባይል ጓደኞቹን የምታውቁ ትኖራላችሁ። ጎረቤት ይኖራል፣ ዘመድ ይኖራል፣ እንደዚህ ቤተሰብ ይኖራል። እና ያው እንግዲህ ካላህ በታች አደራዬን በእናንተ ላይ ጥያለሁ ማለት ነው። ሌላ የምላችሁ ነገር ምንም የለኝም። ስልክ ቁጥር አለኝ። ስልክ ቁጥሬ የኢማራት እኔ የምኖረው አሁን ኢማራት ዱባይ ነው። የኢማራት ቁጥሬ 0545506169 ደግመዋለሁ፣ 0545506169 ይሄ የኢማራት ስልክ ቁጥሬ ነው ማለት ነው። በዚህ ይገኛለሁ። የኢትዮጵያ ስልክ ቁጥር አለኝ 0938373699 ደግመዋለሁኝ፣ 0938373699 የኢትዮጵያ ቁጥሬ ነው ማለት ነው። ኢንሻላህ ቢዝኒላህ ታላ እንግዲህ በእናንተ በእህት በወንድሞች ላይ ተስፋዬን አድርጌያለሁ ማለት ነው። ካላህ በታች አላህ ሱብሃነሁ ወተዓላ ከምትወዱት ጋር ያኖራችሁ። ግን ከባድ ነው ሞቱንም ቢሆን አልሐምዱሊላህ ብዬ ነው የምቀበለው። ለምን እያለ እያለቀስኩኝ ከምኖር ያኔ ሰው ከሞተ ምንም ማድረግ አይቻልም። አልሐምዱሊላህ ብሎ መቀበል ነው ማለት ነው። እና አላህ ሱብሃነሁ ወተዓላ ይጠብቃችሁ ሁላችሁንም እላለሁኝ። እንሻላ እንግዲህ እምነቴን አደራዬን በእናንተ ላይ ጥያለሁ ከአላህ ሱብሃነሁ ወተዓላ በታች ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።